ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ፓርት 19 የምናይ ይሆናል። በዚህ ቪዲዮ ላይ ፎር ሉፕን እናያለን። ጃቫስክሪፕት ውስጥ እንዴት ነው ፎር ሉፕ መጠቀም ያለብን የሚለው በዚህ ቪዲዮ እናያለን። ላስት ቪዲዮ ላይ ዋይል ሉፕን አይተናል። በዚህ ቪዲዮ ላይ ደግሞ ፎር ሉፕ እናያለን ማለት ነው። ሶ ፎር ሉፕን ለመጠቀም ፎር ምትሏን ኪወርድ መጠቀም ይኖርባችኋል። then you have curly brace እና close brace አላችሁ ማለት ነው። ስለዚህ ይሄንን በመጠቀም በቀላሉ ፎር ሉፕን ዩቲላይዝ ማድረግ ይችላልችሁ። ፎር ሉፕ ውስጥ የሚገቡ ፓራሜትሮች አሉ። የመጀመሪያው ኢኒሻላይዜሽን ነው። ነው። ሁለተኛው ደግሞ ኮምፓሪዝን ኦር ኮንዲሽን ብለው ኮንዲሽን አለን ማለት ነው። የመጨረሻው ደግሞ አፕዴት አለ ማለት ነው። ስለዚህ ኦልዌይስ ፎር ሉፑ እነዚህ ኢኒሻላይዜሽን ኮንዲሽን እና አፕዴት ሰፓሬት ቢደረጉት በሰማይ ኮለን ነው። ሶ ኢኒሻላይዜሽን ኮንዲሽን እና አፕዴት አለ ማለት ነው። ስለዚህ ኦልዌይስ ፎር ሉፕ ስቴትመንት ነው ማለት ነው። ይሄ ማለት ነው ይሄ ኮንዲሽን ትሩ በሚሆንበት ጊዜ እነዚህ ላይን ኦፍ ኢንስትራክሽን ኤክሲኪዩት ያደርግና ተመልሶ ወደ አፕዴት ይመጣል። አፕዴት ካረገ በኋላ ወደ ኮንዲሽን ይመጣል። ትሩ ከሆነ ኤክሲኪዩት ያደርጋል። ደን ወደ አፕዴት ደን ወደ ኮንዲሽን ትሩ ከሆነ እንደዚህ ሉፕ እያደረገ ይሄዳል ማለት ነው። ሶ ሉፑ የሚቆመው መቼ ነው? ይሄ ኮንዲሽን ፎልስ በሚሆንበት ጊዜ ነው ማለት ነው። ሶ አንድ ምሳሌ ወስደን ኢኒሻላይዜሽን ላይ ሌትስ ቴክ var I equals 0 አንድ ቫሪያብል ኢኒሻላይዝ እናርግ። በመቀጠል ኮንዲሽኑ ላይ I less than or equals to let's say 10 ከ10 የሚያንስ ከI ከ10 በታች ነው። then አፕዴት ላይ ደግሞ የIን ቫልዩ at some point ይሄ ኮንዲሽን ፎልስ መምጣት ስላለበት የIን ቫልዩ አፕዴት እናደርጋለን። let's say I++ ማለት እንችላለን or I++ ማለት I equals ማለት I equals I+1 ማለት ነው። ሶ ይሄንን መጠቀም ቻላችሁ ማለት ነው። ለአሁኑ I++ እንጠቀማለን። በመቀጠል እዚህ ጋር console.log የአይን ቫልዩ each time ኢትሬት ባረገ ቁጥር የአይን ቫልዩ ዲስፕሌይ ያደርጋለሁ ማለት ነው። ሶ ይሄንን ረን አረጋለሁ ማለት ነው። ሶ አይን በ0 ኢኒሻላይዝ ያደርጋል። then I ማለት 0 ነው። 0 less than 10 true ነው። ስለዚህ ይሄንን ኤክስኪዩት ያደርጋል። አይን ወይም ደግሞ 0 ዲስፕሌይ ያደርጋል። ተመልሶ መጥቶ I++ ጋር ይመጣል። አይን አፕዴት ያደርጋታል። ከ0 ወደ 1 አፕዴት ትደረጋለች አይ። በመቀጠል 1 less than 10 true ነው። ስለዚህ ከእንደገና ፕሪንት ያደርጋል፣ አፕዴት ያደርጋል፣ ቼክ ያደርጋል፣ ኮንዲሽኑን ፕሪንት ያደርጋል። እያለ ይሄ ፎልስ ሲመጣ ፕሮግራሙ ስቶፕ ያደርጋል ማለት ነው። ሶ ይሄንን ረን ባረገው እንደምታዩት እስከ 10 ድረስ ኮንሶሉን ክሊክ አድርጌ ያሳያችኋለሁ። 0 1 2 3 I mean 4 5 6 7 ዲስፕሌይ ይደረጋሉ ማለት ነው። ቫልዩዎቹ ወደ ታች ረዘም ያለ ስለሆነ ዲስፕሌይ ለማድረግ ትንሽ ስለሚያስቸግር ነው። ግን ከ0 እስከ 10 ያሉት ቫልዩዎች ዲስፕሌይ ይደረጋሉ። ከ0 እስከ 10 ያሉት ሌትስ እቺኛውን ቫልዩ ከቀነስናት እስከ 3 ብናረጋት ደን ረን ብናረገው እንደምታዩት 0 1 2 3 የሚለው ቫልዩ ዲስፕሌይ ይደረጋል ማለት ነው። ሶ በዚህ መልኩ ፎር ሉፕ መጠቀም ቻላችሁ። አንድ ምሳሌ ልውሰድና ፎር ሉፕን እናበቃለን። ሌትስ ሴ አንድ አሬ እንውሰድና እንሞክር። አሬ is equals to የአሬ ቫልዩዎቹ ሌትስ ሴ 1 2 3 5 76 ናቸው ባለው ቫልዩዎቹ። እነዚህን ቫልዩ ዲስፕሌይ ማድረግ ከፈለኩ ምን ማድረግ ቻለው? መጀመሪያ I initialize to ከ0 ኢንዴክስ ከ0 ስለሚጀምር 0 እናረጋለን። በመቀጠል I less than or equals to ረን የሚያደርገው እስከምን ድረስ ነው? እስከ አሬ ይሄንን ፓርት 1 ላይ አይተናል። ዶት ሌንግስ አሬ ዶት ሌንግስ የአሬው ሌንግስ ስንት ነው? 5 ነው። ስለዚህ እስከ 5ኛው ድረስ ረን ያደርጋል ማለት ነው አይ ቫልዩ ማለት ነው። ነገር ግን ኢንዴክስ ከ0 ስለሚጀምር አሬ ላይ እቺኛዋን -1 እናረጋታለን ማለት ነው። -1 እናረጋታለን አሬ ዶት ሌንግስ አፕ ቱ -1 ማለት ነው። ሶ እዚህ ጋር ዲስፕሌይ የምናረገው የአሬ ቫልዩዎቹን ወይም ደግሞ አሬ ቫልዩዎቹን ነው ዲስፕሌይ የምናረገው። ስለዚህ አሬ ደን አይ እናረጋለን ማለት ነው። ሶ አሬ ላይ ያሉትን ቫልዩዎች ዲስፕሌይ ያደርጋል። ሶ ረን በምናረግበት ጊዜ ኮንሶል ላይ ማየት እንችላለን። 0 1 3 5 ደን 76ን ዲስፕሌይ ያደርጋል ማለት ነው። እዚህ ጋር ቫልዩዎቹን ከቀየርን ሌትስ እዚህ ጋር 22 30 21 32 51
ረን ካረግነው እነዚህን ቫልዩዎች ሉፕ እያረገ ዲስፕሌይ ያረግልናል ማለት ነው። ሶ በዚህ መልኩ መረዳት ወይም አንደርስታንድ ማድረግ ቻላችሁ ፎር ሉፕን። ሞር ደግሞ እናንተ የራሳችሁን ኤግዛምፕል ወስዳችሁ ፕራክቲስ እያረጋችሁ ሞር ፎር ሉፕን አንደርስታንድ ማድረግ ትችላላችሁ ማለት ነው። ፎር ሉፕ ላይ መርሳት የሌለባችሁ ኢኒሻላይዜሽን፣ ኮንዲሽን እንዲሁም ደግሞ አፕዴት ይኖረናል ማለት ነው። ሶ አፕዴቱ ኤ ኮንዲሽን ፎልስ በሚሆንበት ጊዜ ፕሮግራሙ ስቶፕ ያደርጋል ማለት ነው። ወይም ደግሞ ይሄን ላይን ኦፍ ኢንስትራክሽን ብሎክ ኦፍ ኮድ ኤክስኪዩት አያደርገው ማለት ነው። አይ ሆፕ አንደርስታንድ አደረጋችሁ ተስፋ አደርጋለሁ። ሞር ቪዲዮዎች ፕሪቪየስሊ ሰሯቸው ስላሉ እነሱን ገብታችሁ ቼክ አውት ማድረግ ቻላችሁ። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው